يابيسينيا زمچا تاريخ يابيسينيا زمچا ويم فتوح الحبش بكريستيان أبيسينيا غزاتنا بمسلم عدل سلطانيت مكاكل كاسرامس تهزتين اسكاسرامس تارباسوست يتكايدة تورنت نبر يكريستيان أبيسينيا وتدروج بأمارا يتواق روسيهون والا لايقن يتقراي انا يواقو سووش تكالاكالواتشو በጦርነቱ መጨረሻም በመቶዎች የሚቆጠሩ የፖርቹጋል ነፍጠኞች አቢሲኒያን ተቀላቀሉ። የአዳል ጦርም በዋናነት ባህርላ እና ሶማሌ ሰራዊት የተዋቀረ ሲሆን ነገር ግን የአፋር የአርጎባ የሃዲያና በአስር ሺዎች የሚቆጠሩ የቱርክና የአረብ ባለመሳሪያዎች ከጦርነቱ መጀመሪያ ጀምሮ ተቀላቅለው ነበር። በሁለቱም በኩል ደግሞ በገንዘብ የተቀጠሩ የማያ ወታደሮች ነበሩ። ኢማም መሐመድ ኢብን ኢብራሂም አልጋዚ በሰሜን የአፍሪካ ቀንድ በመተገኘው በመካከለኛዎቹ ዘመኖች አዳል ሱልጣኔት ወታደራዊ መሪ ነበር። እርሱም ከ1529 እስከ 1543 ድረስ ፉቱህ አልሐበሽ በተባለ ዘመቻ ላይ ተጠምዶ ነበር። በዘመቻውም የአፋር የሐረሪና የሶማሌ ወታደሮችን በማዋቀር 3/4 የሚሆነውን የክርስቲያን የአቢሲኒያ ግዛትን በአዳል የሙስሊም ሱልጣኔት እጅ አደረገው። የአልጋዚ ሰራዊትም ቀስት ይዘው ከኦቶማን ተባባሪዎቻቸው ጋር በመሆን የጥንት አቢሲኒያ ግዛትን ለማጥፋት ቀርቦ ነበር። ነገር ግን አቢሲኒያውያን ከክሮስቶቮ ዳጋማ የፖርቹጋል ሰራዊት ጋር በመሆን በጥቂቱም ለመትረፍ ችለው ነበር። ሁለቱም ማለትም አቢሲኒያም ሆነች አዳል ያላቸውን ንብረትና የሰው ኃይል በማጣት ተዳክመው ነበር። ይህም ሁለቱ ኃይሎች እንዲሰበሰቡ በማድረግ የአካባቢውን ሁኔታ ለመጪዎቹ ክፍለ ዘመናት ለውጧል። ብዙ የታሪክ አጥኚዎች መልካም ያልሆነው የኢትዮ ሶማሊያ ግንኙነት መነሻው ይህ ጦርነት እንደሆነ ያምናሉ። አንዳንድ ሊቃንም ጦርነቱ ጠመንጃዎችን እና መድፎችን መጠቀም ባህላዊ መሳሪያዎችን ከመጠቀም ይበልጥ ለማሸነፍ እንደሚጠቅም ያረጋገጠ ነው ይላሉ። በ1529 በሽምብራ ቁረይ ጦርነት የኢማም አህመድ የአዳል ወታደሮች በቁጥር የሚበልጧቸውን የአቢሲኒያ ወታደሮች አሸነፉ። የሐረሪ ፈረሰኞችም በጦርነቱ ወሳኝ ነበሩ። ይህም ለአቢሲኒያ ሰራዊት ከአቅም በላይ ነበር። ለኢማም አህመድ ተከታዮች የበላይነት የሰጧቸው ድሎች የተካሄዱት በ1531 ነበር። ከነዚህም መካከል የመጀመሪያው የአንቱኪያ ጦርነት ሲሆን በጦርነቱ መጀመሪያ የተተኮሰው መድፍ የአቢሲኒያ ወታደሮችን አሸበራቸው። ሁለተኛው ደግሞ የአምባሰል ጦርነት ሲሆን በኢማሙ የሚመሩት ወታደሮች የአቢሲኒያን ወታደሮች ማሸነፍ ብቻ ሳይሆን መበተንም ችለው ነበር። ከዛም አልፈው የንጉሰ ነገስቱን የክብር አልባሳት ማረኩ። እነዚህ ድሎችም አዳሎች ወደ አቢሲኒያ ከፍተኛ ቦታዎች እንዲገቡ አስቻላቸው። በዛም የብዙ ንጉሰ ነገስታት አጽም የተቀመጠባት አትሮንሳ ማርያም ቤተክርስቲያንን ጨምሮ ብዙ አብያተ ክርስቲያናትን መዝረፍና ማቃጠል ጀመሩ። ዳዊት ዳግማዊ ወይም ልብነን እንግልም በ1540 ሞተ። ልጁ ሚናስ የወደፊቱ ንጉሰ ነገስትም በኢማም አህመድ ጦር ተማርኮ ነበር። እቴጌይቱም ዋና ከተማው ሳለች በሰራዊት ተከባ ስለነበር ምንም ታደርግ ዘንድ አልቻለችም ነበር። የፖርቹጋል መርከብም በክሮስቶቮ ዳጋማ የሚመሩ 400 ነፍጠኞችን ይዞ የኤርትራ ግዛት በነበረችው በምድሪ ባህሪ በኩል በመጽዋ ወደብ መጣ። በ1543 ከፖርቹጋሎች ጋር በመሆን በቁጥር አነስ ያሉ አቢሲኒያውያን የአዳልና ኦቶማን ሰራዊትን አሸነፉ። ዳጋማ ግን በወፍላ ጦርነት ተማርኮ ኋላ ላይ ተገድሎ ነበር። የምድሪ ባህሪ ንጉስ የነበረው ባህር ንጉስ ይስሐቅም 500 ነፍጠኞችን መራ። ይስሐቅም ለፖርቹጋሎች የሰጣቸው ስንቅና መስፈሪያ ቦታ ብቻ ሳይሆን ስለ ምድሩ መረጃም ጭምር ነበር። በወይና ደጋ ጦርነትም
የባህር ንጉስ አጼ ጋላውዲዮስን እና ፖርቹጋሎችን ተቀላቀለ። በአንድ መረጃ መሰረት ጆአዎ ዴ ካስቲሎ የተባለ ባለጠመንጃ አህመድን በጠመንጃ ደረቱ ላይ መታው። የአቢሲኒያ የፈረሰኞች አለቃም የቆሰለውን ኢማም አንገት ቀላው። የኢማሙ ወታደሮችም አህመድ ግራኝ እንደሞተ ባወቁ ጊዜ ከጦር ሜዳው ሸሹ። የኢማም አህመድ ሞትና የወይና ደጋ ጦርነት ድልም የአህመድ ሰራዊት እንዲፈርስና አዳሎች ከአቢሲኒያ እንዲሸሹ አደረጋቸው። ኢሚር ኑር ኢብን ሙጃሂድም አጎቱን አህመድ ኢብን ኢብራሂም አልጋዚን ተክቶ የአዳል መሪ ሆነ። ባቲ ድል ወንበሯንም በማግባት ስልጣኑን አጠነከረ። በ1559ም የኢሚር ኑር ፈረሰኞች አጼ ጋላውዲዮስን በጦርነት አሸንፈው ገደሉት። የአቢሲኒያዋን ከተማ ዋጅንም ዘረፏት። በተመሳሳይ ጊዜም አቢሲኒያዊው የጦር መሪ ራስ ሐመልማልም የአዳል ዋና ከተማ የነበረችውን ሐረርን ዘረፋት። ሱልጣን ባራካት ኢብን ኡማር ዲንንም ማርኮ ገደለው። ይህም የወላስማ ስርወ መንግስት እንዲያበቃለት አደረገ። ጄ ስፔንሰር ትሪምግሃምም እንዳለው ከሆነ የተማረከው ባራካት ኢብን ኡማር ዲን በባቲ ድል ወንበሯ ድርድር በልዑል ሚናስ ፋንታ ተቀይሮ ወደ አዳል የተመለሰ ነው። ኢሚር ኑር ኢብን ሙጃሂድም ከዘመቻው በተመለሰ ጊዜ እንዳሸነፈ ለማሳየት የአጼ ጋላውዲዮስን ራስ በሐረር ላይ አሳየው። በ1577 አጼ ሰርጸ ድንግል ሱልጣን ሙሐመድ አምስተኛን በባሌ በማሸነፍ ማርኮ ገደለው። እርሱንም ተክቶ የአህመድ ኢብን ኢብራሂም አልጋዚ ዘመድ በነበረው በኢማም ሙሐመድ ጃሳ ተተካ። እርሱም የአዳልን ዋና ከተማ ወደ አውሳ አዘዋወረ። በተመሳሳይ ሁኔታም ሱስኒዮስ ቀዳማዊ የአቢሲኒያን ዋና ከተማ ወደ ጎንደር አዘዋወረ። መሐመድ ሐሰንም አሳማኝ በሆነ ሁኔታ እንዲህ ብሎ ተናግሯል። ጦርነቱ ሁለቱንም ስላዳከመ የኦሮሞ ሕዝብ ከጥቁር አባይ ደቡብ ባለችው በታሪክ ውስጥ የጋፋት ምድር ወደ ነበረችው ወለጋና በምስራቅ በኩል ደግሞ እስከ ሐረር ግንብ ተስፋፍቶ አዲስ ምድር እንዲይዝ አስችሎታል። ከዚህ በፊት የሰራሁት የአዳል ሱልጣኔት ታሪክን ካልተመለከታችሁት ሊንክ ዲስክሪፕሽን ላይ አስቀምጬላችኋለሁ፣ ተመልከቱት። ስለተከታተላችሁኝ አመሰግናለሁ። ቪዲዮውን ላይክ እና ሼር፣ ቻናሉን ደግሞ ሰብስክራይብ አድርጉ። ሌሎች ቪዲዮዎችንም ገብታችሁ እንድትመለከቱ እየጠየቅኩ በቀጣይ በሌላ የታሪክ ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን።